እኛ ሀገር ሰባዊ በጥሰት ልክ እንደ ደም በጥሰት በየቀኑ ነው የሚጣሰው በቃ በየቀኑ ዝም ብለ ተጣሰ ሰው በጥፊት ወለውላል ዝም ብለ ጣቢያ ኧረ እሱ ምን አረገ እሱ አይደለም እሱ ነው እንዴ አዎ እናንተም ቀመስ እንዴ አንዳንዱ ካንዳሉ ፖሊስ ምርመራ ላይ ሙሉ ምርመራ የክምና ምርመራ ይሻለኛል ደም ብሰጥ ይሻለኛል ከፖሊስ ጣቢያ ምርመራ ምርመራ አይመስልም አንተ ምገባው ቃል ምስክር ለለመስጠት ነው ቁጭ በል ወሮ ተበልተ ለመስክር መጥቼ ከዛ ተቀመጣለ የት ነበርክ እንደዚህ እንደዚህ ስራ እየሰራው ምን ነው ስራ ባለ ሱቅ ነኝ አንተ አዎ ሌባ ነው መስሎ ግን አረ ቶቶ አልመዘክርም እንዲህ አይደለኝ አልመዘክርም እና የት ነው የሚሰለጥኑት እኔ ኡጋንዳ አካዳሚ ነው የት ነው የሚሰለጥኑት እኛ ግን አበሾች ያሰለጥናቸው እንዴ ስለ መግባር ምናምን